በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁና የተባረካችሁ እግዚአብሔር ልጆች፣ እግዚአብሔር አብ፣ እግዚአብሔር ወልድ፣ መንፈስ ቅዱስ በጸጋው በምህረቱ ካብተ ወልድ ስመ ክርስትናን ሰጥቶ ለዚህ ቤተሰብ ወራሽ መጠጊያ አምባ የሆነላችሁ ያደረጋችሁ ተወደዳችሁላችሁ እግዚአብሔር ልጆች እንደምን ቆያችሁ? የሚረዳን የሚያግዘን አምላክ ለረዳታችን በደመና ላይ የሚራመድ አምላክ እሱ የኛ የልጆቻችን አምላክ ነውና ስሙ ብሩክ ምስጉን ይሁን። ቤተሰቦቼ የዚህ ትምህርት ቤተሰብ ሁኑ። አዲስ ሰሚዎች ሰብስክራይብ የሚለውን ደወል ምልክቱ ላይ ኦል የሚለውን መልእክት ስታደርጉ ትምህርቱ ቅርቦት ያስቀምጥላችኋል። እንዲሁ የምትታነጹባቸውን ትምህርቶች ሰዎች እንዲማሩባቸው ልታነጹባቸው ባገኛችኋቸው መንገዶች ሁሉ አካፍሉ። እግዚአብሔር ጸጋውን በምህረቱ ለውላችሁ ያብዛ። እንዲሆነ በእስራኤል የምትረበዳ ጉዞ በእስራኤል የበረሃ ጉዞ ከግብጽ ሀገር ባህር ኤርትራን ተሻግረው ከወጡ በኋላ በኦሪት ዘኍልቍ ምዕራፍ 24 ላይ እንደምናነበው ከሆርም ተራራ ከኤዶምያስ ምድር ርቀው ሲዞሩ በኤርትራ ባህር መንገድ ተጓዙ። የህዝቡም ሰውነት ከመንገዱ የተነሳ ደከመ። ቁጥር 4 ላይ ነው የቃል ያለው። ከዚህ በኋላ ያለውን ሐሳብ አነብላችኋለሁ። ህዝቡም በእግዚአብሔርና በሙሴ ላይ በምድረ በዳ እንሞት ዘንድ ከግብፅ ለምን አወጣችሁን? እንጀራ የለም፣ ውሃ የለም፣ ሰውነታችንም ይህን ቀላል እንጀራ ተጸየፈው ብለው ተናገሩ። እንደሰማችሁት ከኤርትራ ባህር መሻገር በኋላ የገጠማቸው ከባድ ምድረ በዳ ነበር። የእግዚአብሔር ህዝብ ናችሁ ተብለው ወጥተዋል። ወራሽ ናችሁ ተብለው ወጥተዋል። የተባረካችሁ ናችሁ ተብለው ወጥተዋል። መሀል ላይ የገጠማቸው ግን ከዚህ ተቃራኒ ነበር። ከፍተኛ የሆነ ለማጉረምረም ለመነጫነጭ ምክንያት የሚሰጥ ከባድ ጉዞ መንገድ ገጠማቸው። ጥማቱ፣ በረሃው እንደምታውቁት አረብ አገር ሄዳችሁ የምትኖሩ ሰዎች ታውቃላችሁ፣ ወይም ሄዳችሁ የምታውቁ አንዳንድ አሸዋ ጉልበት ድረስ ነው የሚያሰጥ ነው። በጣም ከባድ የሆነ የአሸዋ ክምር ባለበት ምድረ በዳ ሲሄዱ ደከማቸው፣ ዛሉ። በዛሉ ጊዜ እግዚአብሔርን በደሉ፣ አጉረመረሙ፣ የባርነት ህይወታቸውን አደነቁ። የድሮ እርሻ ላይ ነበር አሉ። የሰጣቸውንም እንጀራ ቀላል እንጀራ አድርገው ቆጠሩት፣ ከሰማይ የሚወርደውን መና። ይሄ እንግዲህ በደል ነበር። ምንድነው በደሉ? እግዚአብሔርን በአስቸጋሪ ጊዜ በምድረ በዳ ጉዞ ውስጥ ማክበር አለመቻላቸው። እግዚአብሔር በጊዜውም ያለ ጊዜውም የሚታመን አምላክ ነው። ሁሌ ይወላችሁ፣ ቤታችሁ ለምለም ሊሆን ይችላል፣ ቤታችሁ እሸት ሊኖረው ይችላል፣ ልፋታችሁ ድካማችሁ ጠብ ሊል ይችላል፣ ማር ሊሆን ይችላል። በዚህ ጊዜ ተመስገን ማለት መቼም እግዚአብሔርን ለሚያሰው ከባድ አይደለም። ቤት ግን አንዳንድ ይነጥፋል። ስራ እንደፈለጉት አይሆንም፣ እንዳሰቡት አይሆንም፣ ልፋት እንዳሰቡት አይሆንም። እግዚአብሔር የሚሰጠው እንጀራ ቀሊል እስኪመስል ድረስ ከምንጠብቀው በታች አንሶ እናገኘው እንችላለን። ያኔ እግዚአብሔር ይመስገን ማለትም መልመድ ያስፈልጋል። እስራኤል እግዚአብሔር ላይ አመፁ። የድሮ የባርነት ህይወታቸውን ያንን ባዶ ህይወታቸውን ተመኙት። ሁልጊዜም ቢሆን ትናንት ከነበርነው ኑሮ የሚያንስ ኑሮ እንደማይኖረን ማወቅ አለባችሁ። እግዚአብሔርን ተከትለን ስንወጣ ትናንት ከነበርነው ትተነው ከወጣ ነው በዓለም ከተቀበልነው ግን አልፈልገውም ብለን ከወጣ ነው ዓለም የሚያንስ ኑሮ ነው ከእግዚአብሔር ጋር የምንኖረው ብሎ ማሰብ ልባችሁ ውስጥ እንዳይመጣ። ሊመስል ይችላል ትንሽ ጊዜ መንገዱ ያስመስለዋል። የመንገዱ አስቸጋሪነት ግን እንደዛ አይደለም። ቤተሰቦች በኃጥአን ድንኳን ከመቀመጥ ይልቅ በእግዚአብሔር ቤትና ፈቃድ ውስጥ ብጣል እመርጣለሁ ያለው ዳዊትን አስቡት። ግብፅ ለእኛ መልካም ሀገር አይደለች። ግብፅ የምትባል ትተናት የመጣናት ዓለም ነች።
ስንሰቃይባት ባዶ ስንሆንባት በመናፍስትና በአጋንንትና በጣዖት አሰራር ምንድነው ስንጎሳቆልበት የነበረው ኑሮ አሁን ከምንኖረው በመከራች በክርስትናችን ውስጥ ከምንቀበለው የህይወት ተግዳሮትና መከራ የተሻለ ነው ብሎ ማሰብ ፈጽሞ ስህተት ነው። ስሜታዊነት አሁን እስራኤል ችግር ይሄ ነው። ስሜታዊ ሆነው እግዚአብሔር ላይ ተነሱ። እግዚአብሔር ላይ እንድትነሱ የሚያደርግ ስሜታዊነት ይገጥማችኋል። አንዳንዴ ትዳሩ ላይ፣ ኑሮ ላይ፣ ስራው ላይ እንድንናገር እንድንበሳጭ ክፉ እንድንካፋች እንድናወጣ የሚያደርጉ ነገሮች ይመጣሉ። በእውነት ይመጣሉ። ግን እግዚአብሔር ይርዳችሁ ቤተሰቦቼ፣ በዛም ጊዜ ክፉ ካፋችሁ እንዳይወጣ በአፋችሁ እንዳትስቱ። እግዚአብሔር በጊዜውም ያለ ጊዜውም የታመነ ነው። በምንም አይነት ሁኔታ የእሱ መልካምነት አይቀየርም። ግን ሁኔታ ሲፈትነን የእኛ መልካምነት መቀየር የለበትም። እግዚአብሔር እኮ እኛን የሚወደን በብዙ ሁኔታዎች ውስጥ ነው። ጠላት ሳለን አይደል የሚለን ጳውሎስ፣ ወደደን ነው የሚለው። በልጁ ሞት ታረቀን። ጠላት እንግዲህ ጠላትን ማጥቃት ነው አይደል? ለጠላት ቀስት መወርወር እንጂ ለጠላት ቸርነት ማድረግ ምን ማለት ነው? እግዚአብሔር ለሰው ለእኛ የሚያደርገው ጠላቶች ሳለን ምናበሳጭ ምናስመርር ሆነን ሳለ ምንዘምርለት ሰበራው ልቤ ሸሸ እያነከሰ ሸሸ እያነከሰ ጌታዬ ጥራው ሰምቶ ከተመለሰ ሰምቶ ከተመለሰ አባብለኝና ልግባ ልምጣ ከፊትህ ልግባ ልምጣ ከፊትህ አስነሃን ውረኝ ሁሌ ከማስነቅፍህ ሁሌ ከማስነቅፍህ። አሁን እንደዚህ ብለን ምንዘምረው አስነቅፍሃለሁ፣ እኔ ማስነቅፍ ሰው ነኝ፣ ግን አባብለህ ከድነሃን ውረኝ። እንደዚህ ካደረገ እግዚአብሔር እኛን በአስቸጋሪ ጊዜ ውስጥ እንደዚህ አድርጎ ካኖረን በተቸገርንበት ጊዜ እኛም እግዚአብሔርን ማክበር ይኖርብናል። አሁን ወደ እስራኤል ልጆች ታሪክ ስመለስ በዚህ ሁኔታ በጣም መማረራቸውን ያሳያል። የባርነት መንፈሳቸው ስላለቀቃቸው ያደጉበት ተጠቅቻለሁ፣ ተነክቻለሁ። ይሄ በቃ የባርነት መንፈስ ብዙ ጊዜ የማማረር መንፈስ ነው። ትንሽ ነገር ሲገጥሞ ነገርን በጣም አጋኖ ትልቅ ማድረግ፣ አወሳስቦ መረዳት። እንዲህ ልትለኝ የወደድከው እንዲህ ልትለኝ ፈልገህ ነው፣ እንዲህ የምታደርገው እንዲህ ልታደርግ ፈልገህ ነው እያሉ ነገርን እያባዙ የሚተረጉሙ ሰዎች ብዙ ጊዜ የባርነት መንፈስ ያለባቸው ናቸው። እና ቤተሰቦቼ የእስራኤል ልጆች የግብፅ ባሮች ስለነበሩ የባርነት መንፈሳቸው የረብሻቸው ነበር። አንዳንዴ በዓለም ውስጥ አድገን እኛ ያደግንበት ዓለም ውስጥ ባሮች ሆነን ያደግነን ለዓለምና ለኃጢአት ለራሳችን ለፍቃዳችን ለስሜታችን ባሮች ሆነን ይኖር ነው ለብዙ አስተሳሰብ። ስለዚህ ምንም ነገር ሲፈጠር ቶሎ እግዚአብሔርም ሊያጠቃን እንደወደደ ነገሮችም እኛ ላይ ወጥመድ እንደሆኑ አድርገን የማሰብ ችግር ያጋጥመናል። ስለዚህ ያ ነገር በአፋችን እንድንበድል በልባችን ክፉ እንድናስብ ያስገድደናል። የባርነት መንፈስ በእውነት በጌታችን በኢየሱስ ክርስቶስም ከላያችን ላይ ተነቅሎ ይውደቅ። በጣም ከባድ መንፈስ ነው እና ይሄ መንፈስ የረብሻቸው ጀመር እነዚህን ሰዎች እና እግዚአብሔርም በሕዝቡ ላይ እባቦችን ሰደደ፣ ሕዝቡንም ነደፉ፣ ከእስራኤልም ብዙ ሰዎች ሞቱ። የእነዚህ ሰዎች ማማረርና ማጉተምተም እባብ ጠራባቸው። በደንብ አዳምጡኝ ቤተሰቦች፣ ባማረራችሁ ቁጥር እባቡን ወደ ቤታችሁ ትጠራላችሁ። ቤተሰቦች አይ እግዚአብሔርማ ምን አለኩት እንዲህ ሊያደርገኝ ብላችሁ በተናገራችሁ ቁጥር እባብ የተባለው ዲያብሎስ ቤታችሁ ውስጥ መግባት ጀምራል። ይህን ወቁ። እባቦችን በፉጨት የሚጠራ የሰው ልጅ ማማረር፣ እባቦቹን ራሳቸውን የምትረግጡበት ደግሞ ኃይል ምስጋና ነው። ምስጋናን የሚሰዋ ያከብረኛል ይላል ኢዮብ። በዛ ሁሉ መከራ ውስጥ እባቡን የረገጡት እግዚአብሔርን ሰድበው ስላልሞቱ ነው፣ ስላመሰገኑት።
እግዚአብሔርን ሰድቦት ቢሆን ኖሮ የቆስሉትል በልቶት ይገለው ነበር ኢዮብ። የኢዮብ ሰውነት ያገገመው የኢዮብ ሀብት የተመለሰው እባቡን በመስጋና ስለረከተ እና እግዚአብሔርን ማመስገን ቀላል አይደለም ወይ? ይሄን ያህል ከባድ ነው ወይ ትሉኝ ይሆናል። ከባድ የሚሆንባቸው ግዚያቶች አሉ። ተስፋ አርጋችሁት በሆነ የራሳችሁ ኋልክ ጠብቃችሁት ሳይመጣ ይቀራል ሳይሆን ይሆናል። ወይም ደግሞ በመከራ እንድንማር በችግር በመጉደል በመነካት እንድንማር ስለሚወድ አንዳንድ ጊዜ ዳዴ የሚሉት እንዲራመዱ ጠጠር ላይ ለቆ ሂድ ሊልህ ይችላል። ፈተና ሊፈትን ይችላል። እግዚአብሔር ስትበድሉት እባቦች ወደ ቤታችሁ እንደሚገቡ እወቁ። በክፉ ቃል ስትናገሩ በፍጹም ቤተሰቦች እንዳታጎረመሩ። እባቦቹ ሲመጡ ብዙዎቹም መሞት ጀመሩ እንዳያችሁት። ብዙ ሰዎች ሞቱ ይላል ቁጥር 7 ላይ። ህዝቡም ወደ ሙሴ መጥተው በእግዚአብሔርና ባንተ ስለተናገረን በድለናል፣ እባቦቹን ከኛ ታርቅልን ዘንድ ወደ እግዚአብሔር ጸልይልን አሉት። እንደገና ህዝቡስ ካያሉ አስተዋዮች እግዚአብሔርን በመበደላቸው ምክንያት በማጉረምረማቸው በመውቀሳቸው ምክንያት እባብ እንደበላቸው ተረዱ። ጸሎት ፈልገው ምልጃ ፈልገው ወደ ሙሴ መጡ። ሙሴም ስለ ህዝቡ ጸለየ። እግዚአብሔርም ሙሴን እባብን ሰርተ በዓላማ ላይ ስቀል፣ የተነደፈውም ሁሉ ሳያት በሕይወት ይኖራል አለው። ሙሴም የናሱን እባብ ሰርቶ በዓላማ ላይ ስቀለ። እባብም የነደፈችው ሰው ሁሉ የናሱን እባብ ባየ ጊዜ ዳነ። አሁን እግዚአብሔር ሰማ፣ ጸጸታቸውን ሰማ። አንዳንዴ የወላችሁ ችግር በራሳችን ጊዜ ሊስተካከል ይችላል፣ በራሳችን ጊዜ ሊመጣ ይችላል። በራሳችን ንግግር፣ በራሳችን ማጉረምረም ሊመጣ ይችላል። በምስጋናና በጸጸታችን ደግሞ ያንኑ ችግር ልንመልሰው እንችላለን። ችግር በችግር አይስተካከልም። ለምሳሌ እነዚህ ሰዎች እግዚአብሔርን እንደ ጥፋተኛ፣ እንደ አንከራታች፣ አላማ እንደሌለው አምላክ አድርገው እና እነሱም ከምቾታቸው ቦታ እንደወጡ አድርገው በማጉረምረማቸው ምክንያት ነው ይሄ ችግር የመጣው። ቶሎ ግን ችግራቸውን ለማረም ችለዋል። ብዙ ክርስቲያኖች ችግር ይፈጥራሉ። የፈጠሩትን ችግር የማየት ችግር ደግሞ አለባቸው። እግዚአብሔር አይን ልቦናን ያብራ፣ አይን ታይምሯችንን ይክፈት። ሁሌ ማጉረምረም መውቀስ ይወዳል። መንግስትን የሚወቅሳለ፣ ቤተክርስቲያንን የሚወቅሳለ፣ ሀገርን ትውልድን የሚወቅሳለ፣ የዛሬ ዘመን ትውልድ፣ የዘንድሮ መንግስት፣ የዛሬ ዘመን አባት ቄስ፣ የዛሬ ዘመን እንዲህ፣ የአሁኑ ዘመን ሚስት፣ የአሁኑ ዘመን ባል፣ እንዲሁ በቃ እንዲህ እያሉ ይውላሉ። እነዚህ ሰዎች ኃጢአታቸው ያድግና ምን የዘንድሮ እግዚአብሔርስ ብለው ሁሉ ሊሉ ይችላሉ። የሚያመጣው መዘዝ ግን እባብ ቤታችን እንዲገባ ነው። ነዳፊ እባብ ነው የሚጠራብን ይሄ ህይወት። በዚሁ ልክ ቤታችሁ ብትገቡ ቤታቸው ሰላም የሌለ ረፍት የሌለ ምቾት የሌላቸው ሁሉ ነገር ኖሯቸው ደስተኞች አልሆኑ ሆኖ ታገኟቸዋል። ምስጋና ሰውን ያፋፋዋል፣ ያበረክተዋል። በረከት ለምለም ለምለም ነው የሚያደርገው። ወንዝ ዳር እንደተተከለ ዛፍ ነው የሚያደርገው። ማጉረምረም ግን እንቅፋት ነው። አሁን ይሄን ችግር ይሄ ማጉረምረም ቤት ውስጥ የሚያመጣው ችግር በሌላ ችግር ሊታረም አይችልም። በመጸጸት ነው ጌታዬ በአንደበቴ በድያለሁ በአፌም ስቻለሁ ይቅር በላይ ነው የሚባለው እንጂ ሌላ ምንም ነገር አይባልም በዚህ ጊዜ። ከዛ በኋላ ደግሞ እግዚአብሔር ይመስገን ማለት ነው። እንደሰማችሁት ሙሴ የናስ እባብ ሰቀለ። ህዝቡ ልክ እባብ ሲነድፎ እየሮጠ ያንን የናስ እባብ እያየ መዳን ጀመረ። ይህስ ምንድን ነው? ይህ ትልቁ የገላጭ አንጻራዊ የሆነ የአዲሱን ኪዳን ትምህርት የሚተረጉም እግዚአብሔር በህዝብ በምድር ላይ ባሉ ሰዎች በህዝብ ውስጥ ያዘጋጀው አንድ ትልቅ ዓላማ እንዳለ የሚያሳይ ነው። ይህንን የምንረዳው በዮሐንስ ወንጌል ምዕራፍ 3 ላይ ጌታችን ኢየሱስ ክርስቶስ ክብር ይግባውና ኒቆዲሞስ ለተባለ የአይሁድ መምህር የካስተማረው ትምህርት ነው። ምን ይላል መሰላችሁ? በዮሐንስ ወንጌል ምዕራፍ 3 14 ላይ ሙሴም በምድረ በዳ እባብን እንደሰቀለ እንዲሁ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ይሰቀል ይገባዋል አላለው።
አሁን ይሄ በጣም ትልቅ የሆነ ምሳሌ ትምርት ነው። እግዚአብሔር የእስራኤልን ቤት የእስራኤል ልጆች ለአዲሱ ኪዳን ለክርስቲያኖች ምሳሌ አርጎ ነው ያዘጋጃቸው። ሰው ሁሉ ከአዳም ጀምሮ እባብ ነድፎት ነበር ደምታቁት። አሁንኛ ምናፍርበት ምንቆጭበት ምንጸጸትበት ንስሐ መንገባበት ወይኔ መቼ ነው ምድነው ምንልበት ኃጢአት የነደፈን ያን ጊዜ ነው። ያባብ ያመርዝ ኃጢአተኝነትን በሕይወታችን አምጥቷል። ቅዱስ ጳውሎስ ይህንን ሲያስረዳን በሮም መልእክቱ ምዕራፍ 7 ላይ የሰው ልጅ ምን ያህል በዚህ መርዝ ተነድፎ እንደተያዘ ያሳያል። ቁጥር 21 ላይ ሮሜ 7 ቁጥር 21 ላይ ነው ቁጥር 17 ላይ በእኔ ማለት በስጋዬ በጎ ነገር እንዳይኖር አውቃለሁ ፈቃድ አለኝ መልካሙን ግን ማድረግ ወይም የማድረግ አቅም የለኝም። የማልወደውን ክፉ ነገር አደርጋለሁና ዳሩ ግን የምወደውን በጎ ነገር ማድረግ ያቅተኛል። የማልወደውን ማድረግ ከሆነ ግን ያ የማድረገው እኔ አሁን በእኔ አይደለሁም በእኔ የሚኖር ኃጢአት ነው እንጂ ይላል። ሰው በሕይወት ውስጥ የተወጋበት የተመረዘበት ኃጢአት ሰንኮፍ አለ። ያ ሰንኮፍ በሰው በእያንዳንዱ ሰው ውስጥ ሞትን አምጥቷል። የኃጢአት ደመወዝ ሞት ነው። እግዚአብሔር በኃጢአተኛው ላይ የሚፈርደው ከሰራው ሥራ የተነሳ ነው። እግዚአብሔር ዳኛ ነውና ስለዚህ ሰው ኃጢአተኛ በመሆኑ ምክንያት ሟች ሆነ ሙት ሆነ። የሰው ልጅ እባብ ሲነድፈው ሄዶ ወደ ተሰቀለ እባብ ማየት እንደሚገባ እንደተገባው ስለ እስራኤል ልጆች እንደተገባቸው ሁሉ ኃጢአተኛ ሰው በእግዚአብሔር ችሎት ከፍርድ የሚያመልጠው ወደ ተሰቀለው ወደ ኢየሱስ ክርስቶስ በእምነት ሲመጣ ነው። አንጻራዊ ነው። እባቡ የተሰቀለው እባብ እባብ አይደለም፣ ግን በእባብ ምሳሌ የተሰራ የነሐስ እባብ ነው። ኢየሱስ ክርስቶስ ኃጢአተኛ አይደለም፣ ግን እንደ ኃጢአተኛ ተሰቅሏል። እባቡ የተሰራበት ምክንያት ኃጢአተኞች፣ አጉረምራሚዎች፣ ሰዎች መቅሰፍት ስላመጡ ነው። ኢየሱስ ክርስቶስ የተሰቀለበት ምክንያት ሰው ሁሉ ስለበደለ ነው። እባቡን ሲመለከቱ ሰዎች በእምነት እግዚአብሔር ያላቸውን ሰምተው እግዚአብሔር ትክክል ነው ወደ እባቡ ካየሁ ድናለሁ እንዳሉና እንደዳኑ እግዚአብሔር ጻድቅና ትክክል ነው ወደ ተሰቀለው ስመጣ ተሰቀለልኝ ሞተልኝ ስል እድናለሁ ብሎ የሚመጣውን ሰው ያድነው ዘንድ እግዚአብሔር በጎ ፈቃድ ሆኗል። ይሄ እንግዲህ ትልቁ የክርስትና ምሰሶ የሆነ ትምህርት ነው። ጌታ ለኒቆዲሞስ የነገረው ይህንም ነው። ቁጥር 16 ላይ ዮሐንስ ወንጌል ምዕራፍ 3 16 ላይ በእርሱም ያመን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷል። ክብር ይግባው። በእሱ የሚያምን ሁሉ እንዲድን እንጂ እንዳይጠፋ። በእሱ አምኖ ይጠፋል የሚል ሰው ትምህርቱ ልክ አይደለም። ምክንያቱም እግዚአብሔር በእሱ ያመነ ሁሉ እንዲድን እንጂ እንዳይጠፋ አንድ ልጁን ሰጥቷል። እንዲድን እንጂ እንዳይጠፋ ምስክሩ የክርስቶስ መምጣት ነው፣ ልጁ መምጣቱ ነው። ልጅህ መጥቷልና ከሰማይ አሁ ያታጠፋንም ምንልበት ቃል አለ። ኃጢአተኞች ነን፣ በድለናል፣ ወቅሰህናል፣ ፍርድህ እውነተኛ ነው። ግን ልጅህ መጥቷል። ልጅህ ስለመጣ እንድንድን እንጂ እንዳንጠፋ ምሕረት ማድረግህ ታውቋል። ስለዚህ በሱ የሚያምኑ እንዲድኑ እንጂ እንዳይጠፉ እግዚአብሔር አንድ ልጁን እንዲሁ ሰጥቷል ይላል። የአብን ስጦታ ነው የሚያሳየን። እዚህ አብ እውነተኛው ዳኛ አብ፣ የሁሉ ዳኛ አብ ልጁን የሰጠን ወልድን የላከልን ክርስቶስ ወደኛ ወደ ዓለም የመጣው የነሐሱ እባብ ወደ ኮረብታ እንዲሄድ ነው እንዲሰቀል ነው። ብዙ ሰዎች ወደ ክርስቶስ ወደ ደግሞ ወደ መስቀሉ መጥተው ያንን የተፈጸመውን የቤዛነት ሥራ አምነው ጌታዬ መድኃኒቴ ብለው ድነዋል። አይ የለም፣ አይመለከተኝም፣ ምን ይሄ ራሴ ድናለሁ፣ ራሴ የባቡን መርዝን ያወክመዋለሁ፣ ራሴ ደሙን በጥቼ ታጥቤ ምን ብዬ ድናለሁ የሚሉት ሳይድኑ ይቀራሉ። ምክንያቱም እባቡ መርዘኛ ነው፣ ይገድላል። የምድረ በዳው እባብ ነዳፊና ገዳይ ነበር። የአባቶቻችን አንድምታ ላይ ነዘር የሚባል እባብ ነው ይላል። ከባድ እባብ ነው፣ ከነደፈ የማይምር። ራሳቸውን ለማከብ የሚፈልጉ ሃይማኖቶች አሉ። በራሳቸው
ሰራ በራሳቸው ልፋት ክርስቶስን አያምኑ መምጣቱን አይቀበሉ መሰቀሉን አይቀበሉ ወደ ተሰቀለ ወደ ኮረብታው አይሄዱም ግን ተነድፈዋል መርዙን በውሃ ማጠብ የሚፈልጉ አሉ ኃጢአት በውሃ ይታጠብ የክርስቶስ ኢየሱስ ደም ከኃጢአት ያጥባል የሚያጥበው ደሙ ነው ለምን ለኃጢአት ምትክ ሆኖ ስለፈሰሰ ደሙ ኃጢአተኛውን ሰው ሲነካው ኃጢአተኛው የተከፈለለት ስለሚሆን ነው ሚድ ነው እንጂ የሰው ልጅ በውሃ ኃጢአቱን አጥባቅ ብዙ ሃይማኖታዊ ስርዓቶች ያሏቸው አሉ በበዓላት በመባቻ በውሃ መታጠብ በተወደ ተላዩ አቅጣጫዎች በመስከድ መዳን የሚቻል ይመስላቸው ኃጢአት በዛም ይከፈል ይመስላቸው አሉ ኃጢአት ከተከፈለ በሞት ነው የሚከፈለው ደሞዙ ሞት ነው ወይም መሞት ነው ያለባቸው ኃጢአተኛነታቸውን ለመክፈል በእግዚአብሔር ፊት ትክክለኛ ለመሆን መሞት ነው ያለባቸው አለዚያ ለነሱ ወደ ሞተው በእምነት መምጣት ነው ያለባቸው የእስራኤል ልጆች ወደ ተሰቀለው የነሐስ እባብ ሲመጡ እባብ የነደፋቸው ሁሉ ዳኑ ወደ ተሰቀለው ስንመጣ ሰው ይድናል ለዚህ ነው ጳውሎስ እኛ ግን የተሰቀለውን ክርስቶስን እንሰብካለን ያለው ክርስቶስ የሚሰበከው ስለ ክርስቶስ መነገር የሚገባው ሰዎች ይህንን ይያመኑ እንዲድኑ ነው መድኃኒት ስለሆነ ነው ዝም ብሎ ስብከት አይደለም ስለ ክርስቶስ ማስተማር አንድ ቄስ ሆኖ ሲሾም ስለ ክርስቶስ እንዲሰብክ ነው በቤተክርስቲያን የኛን ቤተክርስቲያን ስራ ተሰሩ የጥንት አባቶች ፍጹም ወንጌላውያን ናቸው በጣም አስገራሚ ስርዓቶች አሏቸው እንደ ቄስ እኔ በደንብ ነው የምመረምረው የቤተክርስቲያን ስርዓት ለምሳሌ ካህን ሲሾ ወንጌል ይነበባል በጎቼን ጠብቅ የሚል ወንጌል ካህኑ ጠባቂ ነው ከዛ በእጁ መስቀል ይሰጠዋል የተሰቀለውን ስበክ ማለት ነው እኛም አሁን እጁ ላይ ያለው መስቀል መንስመው የተሰቀለውን ኢየሱስን እወደዋለሁ እስማማለሁ በአንተ ስብከት ማለታችን ነው ፍቅራችንን እንገልጻለን እየሳምን መስቀሉን እንጨቱን አይደለም የምንስመው ወይ ብረቱን ወይ ወርቁን አይደለም በመስቀሉ ዓላማ እንደተስማማንና እንደምንወደው እግዚአብሔር በዛ ላይ ከፈለልንን ዋጋ የእግዚአብሔርን ፍቅር እንደወደደ ነው ማሳየታችን ስለዚህ የተሰቀለውን የነሐሱን እባብ ማሳየት ነው ሙሴ ለህዝቡ ይሄን ያደረገው ጸለየላቸው ሂዱ ወደ ነሐሱ እባብ ይዩት ነው ያላቸው ይዩት ትድናላችሁ ሙሴ ህዝቡን ወደ ራሱ አልጠራም ወደ ነሐሱ እባብ ነው ያላካቸው ካህንም እንደ ካህን ሲያገለግል ህዝቡን ወደ ራሱ አይጠራም ያገለግልና ወደ ተሰቀለው ነው የሚወስዳቸው ወደዛ ነው የሚያደርሳቸው የካህናት አለቃ ወደ ሆነው ቤዛ መድኃኒትና ንጉስ ወደ ሆነው ኮናኝና ምህረት ወደሚሰጠው ወደ ክርስቶስ ነው የሚልካቸው እና ይሄ ነው በአጠቃላይ እዚህ የነሐሱ እባብም ትርጉም ይሄንን ይመስላል ይሄ በጣም መሰረታዊ የሆነ የክርስትና ትምህርት ነው ብዙ ለተማራችሁበት ተስፋ አለኝ የመከረን ያስተማረን ስሙ ብሩክ ይሁን እግዚአብሔር ቸርነት የእናታችን የመቤታችን በረከት በሁላችን ላይ ይሁን ክፋይንካችሁ ቤተሰቦች ለእያንዳንዳችሁ ለተወደዳችሁ ሁሉ ሰላም በረከት ይሁን ቀሲስ አሸናፊ ነኝ ደህና ቆዩ